እሺ፣ ስሜ የህያ ስራጅ ይባላለሁ። በደቡብ ክልል በጉራጌ ዞን በጉመር ወረዳ አብሱጃ ቀበሌ የሰብል ልማት ባለሙያ ነኝ። የዘር ድንች መረጣ ከአርሶ አደር ሙኒር ሸረፋ በጋራ እናያለን። ጥሯችን መሰረት ያው አንተ መታሃል፣ እኛም ልንተክል ነው ድንቻችን። ያው ጓደኛ አሁን በመረጥ ላይ ስለሆነ ወደዛው ብንሄድ የሚሻል ይመስለኛል። እንግዲህ አሁን ድንች ያው ዘር ብቻ መምረጥም ሳይሆን ጭምር ያው መጋዘኑም ደግሞ ድንቹ እንዴት እንደተደረደረና ውስጡም ደግሞ ምን እንደሚመስልም ጭምር እሱንም ጭምር ያው እናያለን። አንደጓህ ቤታኖ ሽኩራህ ዘማንቸና ታረብክ ያህ ብንዝራችን አርካህ ዳህ አንደጓህ ቤታኖ ሽኩራህ ዘማንቸና ታረብክ ያህ ብንዝራችን አርካህ ዳህ። ያው በፕሮግራማችን መሰረት አሳየም ስለ መጋዘኑ ሁኔታ ላስረዳ ሞክራለሁ በጥቂቱ። አሁን ይሄ መጋዘን አሰራሩ መጀመሪያ ያው እንደምታየው መጀመሪያ በሳር ነበር። ሳሩን ዝናብ እያስገባ ስላስቸገረን ቆርቆሮ ነው ማልበስ፣ ዝናብ በከፍተኛ ስራ ዝናብ ለመከላከል ወደ ቆርቆሮ ነው የገባ ነው። ያው በሳሩ ዝናብ እየገባ ድንቹን መባመስበስ በስራ በሰበሰብን ወደ ቆርቆሮ ገባን። ይሄ ደግሞ ግድግዳው ደግሞ እንደዚህ የቆመው እንደዚህ ክፍት ያረግ ነው። ደግሞ ስፋቱ ማይተሃል በዚህ አካባቢ እንደዚህ የመታ ነው። ድንቹ በበቂ አየር እንዲያገኝና ድንቹ ደግሞ ቶሎ ለዘር እንዲዘጋጅ ባደረግ ነው እንዲያገኝ ማድረግ ነው። ይሄ ዘር ቶሎ ንፋስ ሲያገኝ ድንቹ ዘር ወደ ዘርነት የመቀየር እንትን ባህሪ ስላለው ይህን ንፋስ እንደሚያስፈልገው ነው። ሌላ ጊዜ ደግሞ የምግብ የምናዘጋጀው ድንች ደግሞ ይህን መመረግ አለበት። ይሄ ከተመረገ ንፋስ አይገባም፣ በሙቀት ያኛው ደግሞ እንደተቀመጠ ይቆያል ማለት ነው። እሺ፣ በጣም ጥሩ። ያው እንግዲህ ስለ ውጩ ያለበት ሁኔታ ግን በደንብ ያው ነግረኸኛል። አሁን ደግሞ ወደ ውስጥ ያለበት ሁኔታ የመጋዘኑ ድንቹ የሚቀመጥበት አደራደሩም ጭምር እንዴት እንደሆነም ጭምር ያው ወደ ውስጥ ገብተን እስኪ አንዳንድ ነገሮች ታሳየኛለህ። አዎ፣ ማየት እንችላለን። ሁሉም ነገር በየዝርዝሩ ገብተን ማየት እንችላለን። ያው እንዳስረዳሁህ ድንቹ በአቅጣጫውን አይተሃል፣ ብርሃን በዚህ በኩል እንደሚያስተላልፍ። ድንቹ ደግሞ አያው አረ ይሄ ድንች በጣም አልበዛም፣ በጣም አላነሰም፣ ድርድሩ ማለት ነው። ከዚህም አየር ያገኛል፣ ከዚህም አየር ያገኛል፣ ቶሎ ለዘር ይዘጋጃል ማለት ነው። በዚህ በኩል ደግሞ አይተሃል፣ ይሄም ደግሞ በበቂ አየር አግኝቶ ቶሎ ለዘር ይዘጋጃል ማለት ነው። ሌላው ደግሞ ያው እንደምታየው ከላይ ከዚህ በኩል ደግሞ ወጨፎ እንዳይደርስበት በዛ በኩል ተዘጋጅቶለታል፣ በዚህም ተዘጋጅቶለታል። አቅጣጫው ደግሞ መሆን ያለበት በአየር በሚያገኝ በኩል ነው፣ ወደ ምስራቅና ምዕራብ። ጥቅሙ እንግዲህ ያው ነግረኸኛል። ያው እንዴት አደራደሩም ጭምር እንዴት እንደሚደረደርም ጭምር ያው ነግረኸኛል እዚህ ጋር ማለት ነው። ግን አሁን ድንቹ ማለት ነው መሬት ላይ ብናስቀምጠው ራሱ ማጎንቆል አይችልም ወይ? አዎ፣ የህያ ምርጥ ጥያቄ ነው የጠየቀኝ። አሁን የመሬትና የደረጃውን ልዩነት በጣም ልዩነት ነው ያላቸው። ይሄኛው የበፈለግከው ጊዜ ማቆየት የምችል ስትሆን፣ የመሬቱ ደግሞ እዚህ ጋር ማየት ትችላለን። መሬቱ አሁን የመበስበስና ይሄ የፈለከው ጊዜ የዘር አዘጋጅተ ስታወጣው ያኛው ደግሞ በስብሶ ነው የምጥለው። ልዩነቱ ይሄ ነው። እሺ፣ ጥሩ። አሁን እንግዲህ ያው ድንች ዘር መርጣን የሚሆን ድንች አሁን ልንመርጥ ነው። እስኪ አሁን የሚመርጡትን የዘር ድንች አይነት እስኪ ይነግሩኛል። አሁን ያው ዘር ያልከን ያው መተናል። ይሄ ነው ልንተክል ያዘጋጀ ነው የዘር ከእሳቸው ጋር ያው አብረን ስለምንሰራ አሁን ወደ ዘሩ መረጣ መተናል። ይሄ ይመስላል ዘሩን። አሁን እሳቸው ነው የመረጡት ዘሩን። እስቲ እሳቸው የመረጡትን መጀመሪያ እኔ የት አለ የመረጡት ድንች? እነዚህ ናቸው የመረጡት? እነዚህን እንዴት ትመርጣለህ አንተ? ድንች አይደል እንዴ? ድንችነቱ አይደለም ይሄ ለዘር የሚሆን ድንች አንተ
መጀመሪያውኑ ማወቅ አለበት እነዚህ የዘር ሚሆኑ ናቸው ብለ እነዚህን ተመርጣለ እንዴ? ምን ይሆናል? ድንች አይደለም እንዴ? ድንችነቱ አይደለም ለዘር የተዘጋጀና የተበላሸ ድንች እንደዚህ አይነት ድንች ለዘር ሆኖ ይሆናል ብለ እንዴት መረጥ አዘጋጃለህ አንተ? ይሆናል እኮ እነዚህ ዘር እንደዛ አይደለም። መጀመሪያ የራስህን መጀመሪያ አዎ እነዚህ ተመክሮዎችን መጀመሪያ መውሰድ ነው። አንተ እነዚህን የዘር ይሆናሉ ብለ ማዘጋጀት አልነበረብህም ነው እንዴ? አዎ እነዚህ ነገሮች እነዚህ ለዘር ሚሆኑ አይደሉም። አንድም በአንድ በኩል የተጎዱ ናቸው፣ በሌላ በኩል ደግሞ የበሰበሱ ናቸው። የበሰበሰና አካሉ የተጎዳ ድንች እነዚህ ለዘር የሚሆኑ አይደሉም። እነዚህ አይበቅሉም ማለት ነው። እነዚህ አዎ ለዘር ዘርነታቸው የጨረሱና በተለያዩ ጉዳዮች የተበላሹ ስለሆኑ የሚሆኑ አይደሉም። ለዘር አይሆኑም፣ አይበቅሉም ነው። አዎ አሁን እነዚህ ለዘር አይሆኑም ብለሃል አንተ። እነዚህ እኔ ይሆናሉ የመረጥኳቸው ድንቾች ነበሩ። ታዲያ እነዚህ ካልሆኑ የትኛው ነው አሁን ለዘር የሚሆነው ድንች? ያው እንግዲህ አልገባኝም ያልከው ትክክለኛውን የዘር አመራረጥ እንደዚህ ነው የሚመረጠው። ያው የተጎዳ ድንች እነዚህ ለዘር እንደማያስፈልጉን ነው። እነዚህ የዘር የተጎዱ ናቸው። እንደገና ለዘርም በቂ ዘር ስለማይሰጡ እነዚህ ማይሆኑ ናቸው፣ መጣል አለባቸው። በመቀጠል እነዚህም አይሆኑም። እነዚህ ኃይላቸው መጋዘን ውስጥ ከሶስት ወር በላይ የቆዩ ስለሆኑ ኃይላቸው የሞተ ስለሆነ ለዘር ማይሆኑ ናቸው። እነዚህ ለዘር በቂ ዘር ስለሌላቸው ሞተዋል፣ ማሽሻዋል ማለት ነው። እነዚህም እንደነዛው አይሆኑም። ሌላ ሶስተኛው ደግሞ የዘር አመራረት ደግሞ እነዚህ ወፍራም ድንቾች አይሆኑም። ሲተከል ማለት ነው። አዎ እነዚህ ወፍራም ድንቾች በጣም ብዙ ማሳችን በጣም ብዙ ዘር ስለሚወስድብን በጣም ብዙም ፍጆታ ስለሚጨርስብን ብዙም ብር ስለሚጨርስብን እኛ ማሳችንም እነዚህ አይነት ወፍራሞች አይሆኑን። አራተኛ ደግሞ የዘር አመራረጥ አሁን እነዚህ ትናንሾቹ እነዚህ በቂ ምግብ የመያዝ አቅም ስለሚያንሳቸው ከአንድ በኩል ብቻ ነው ማጎንቆል የሚችሉት። ከአንድ በኩል ብቻ ማጎንቆል ስለሚችሉ እነዚህ በቂ የራሳቸው ያዘጋጁት ምግብ ስለሌለ እዛው ሊሞቱብን ይችላሉ። መሬት በልቷቸው ሳይወጡ እዛው ሊቀሩብን ስለሚችሉ እነዚህም እንደነዛኛው ለዘር አይሆኑንም። አሁን እኔ እንደምልህ አሁን እነዚህ ትናንሽ ድንቾች ማለት ነው እንደ መሀከለኛው ድንች አንድ ብቻ ነው አጎንቋይ የሚያጎነቁለው፣ ሌላ አያጎነቁል፣ በአንድ በኩል ብቻ ነው የሚያወጣው ማለት ነው? ትክክል። ይሄ ማውጣት የሚችለው በአንድ በኩል ስለሆነ እኛም ራሱ አንድ በአንድ ብቻ ሆኖ ቢወጣ በቂ ዘር ስለማይሰጠን በቂ ዘር እዛ ማፍራት ስለማይችል ስለማይችል ለዘር አይሆነንም። ስለዚህ ነው እኛ ይሄን ለዘር ያልመረጥ ነው። አዎ። አሁን ደግሞ አምስተኛው ደግሞ በመቀጠል ማሳየህ ነገር ትልቅ ችግር ያለበት እነዚህ አሁን ይሄ እነዚህን በዋግ የተጠቁ በበሽታ ማለትም በበሽታ የተጠቁ ናቸው። እነዚህም ለዘር በቁ አይደሉም። እነዚህ እንደውም እስከ መጨረሻውም ከመሬት ላይወጡ ይችላሉ። ይህም ስለሆነ እነዚህ ስለማይሆኑልንም እንተዋቸዋለን ማለት ነው። አሁን ዋግ የመታው ድንች ለዘር አይሆንም ወይም በቂ አይሆንም ብለኛል። ዋግ የመታቸው ድንቾች አሁን የተበላሹት ከነዚህ ድንች ውስጥ ለይተን ማውጣት እንዴት ነው የምንችለው? ማሳ ውስጥ የተጎዱ ድንች እናቃቸዋለን። ዋግ ራሱ መጀመሪያ ቅጠል ነው የሚመታው። ቅጠሉ ከተመታ በኋላ ወደ ግንዱ ይወርዳል። መጋዘን ምናልባት ከነዛ ጋር ተቀላቅሎ ራሱ ከገባ ወደ መጋዘን ከገባብን እንደዚህ የመጥቆር ባህሪ አለው። እነዚህ አሁን የመጥቆር ባህሪ አሳይተዋል። እነዚህ ደግሞ እዛ ውስጥ ለይተን ከነዛ መለየት አለብን ማለት ነው። እየተረዳኝ ነው? አሁን ደግሞ ሌላኛው ደግሞ የዘር ማንጠቀማቸው እንደዚህ ጉንቁላቸው የበዛ ወይም ከመጠን በላይ ጉንቁላቸው ያደገውን አንጠቀምም። ለምን ሲባል ይሄኛው ደግሞ ጉንቁሉ የበቀለው ከመትከላችን ወደ ማሳ ከመውሰዳችን በፊት እነዚህ ጉንቁሎች ስለሚሰበሩብን እነዚህ አንጠቀማቸውም። ለምን? እዛ ከገባ በኋላ እዛው የመቅረት ባህሪ ስላለው ተግባባል። ስለሚቀነጠስ አይሆንም። አሁን ደግሞ ሌላኛው ደግሞ ለዘር ማንጠቀመው እንደዚህ አይነት ቶሎ የዘር ያልተዘጋጀ ገና ጥሬ የሆነ ድንች ለዘር አንጠቀም። እነዚህ ለዘር አንጠቀማቸውም። ለምን? መሬት ውስጥ ራሱ ከገባ ብዙ ጊዜ ስለሚፈጅብን፣ እዛ ደግሞ መሬት ውስጥ ማዳበሪያው ቶሎ የማግኘት አቅም ስለሌለው ቶሎ ማዳበሪያ ሳይሆን ማሳችንም ይዝብናል፣ ድንቹም ቶሎ የመውጣት ባህሪ ስለሌለው እኛ ለዘር ይሄን ደግሞ አንጠቀምም። አሁን ባሳየኸኝ አይነት ማለት ነው፣ በዚህ አይነት ብዙ ነገሮች አስተምረኸኛል። ባሳየኸኝ ባስተማርከኝ አይነት ብዙዎቹ አይተከሉም ያልከኝ ድንቾች አሉ። የዘር አሁን የምንጠቀምበት የትኛው ድንች ነው? በምን ልክ ያለውን ድንች ነው የምጠቀመው?
አው ትክክል ነው። እስካሁን ድረስ አንተ እየተጠቀምካቸው የነበሩ ድንቾች ማይሆኑ ድንቾች ነበሩ ማለት ነው። ጊዜህም ዘርህም ማሳህም በከንቱ ያባከንክ ነበር ማለት ነው። ትክክለኛ የዘር ድንች ማለት አሁን ደግሞ ትክክለኛ ዘር የምትጠቀማቸው የእንቁላል መጠን ያላቸው ከእንቁላል መጠን ያልበለጡ አሁን ይታያል እዚህ ጋር አለ ይታያል እዚህ ጋር በዚህ በኩል በዚህም አጎንቁላል በብዙ ቦታ እንቁሎች ይታያል። እነዚህ ለዘር የተዘጋጁ ናቸው። ቶሎ ከዘር ጋር ከመሬት ጋር ማገናኘት ነው። ይሄን ትክክለኛ ቶሎ ዘር ምርጥ በቃ ብዛት ድንሽ ላገንካል እነዚህ የዘር አይነቶች መጠቀም ነው ያለብህ። ለነዚህ ከተጠቀምክ በቂ በምትፈልገው አይነት በምትፈልገው ማሳ በምትፈልገው መጠን አክል ምርት ማግኘት የምትችልባቸው ዘሮች እነዚህ ናቸው። አሁን በነገርከኝ መሰረት ባስተማርከኝ መሰረት ብዙዎቹ ገብተውኛል እየገባኝ እየመጣ ነው። ግን አሁን እኔ አንድ ያልገባኝ ነገር ቢኖር ብዙ ያጎነቆለ አይን ያላቸው ድንቾች ለዘር በጣም ምርጥ ናቸው ብለሃል። አዎ የተፈለገው ጉንቁሉ ብዙ ብዛት ያለው ጉንቁል ለምን እንደሆነ ያስፈልገው ክለኛ ጥያቄ ነው የጠየከኝ። ይሄ አሁን በተለያየ ቦታ አምጥቷል አይደለ? ይሄ ባወጣው ልክ ቅጠሎችን ያወጣል። ቅጠሎቹን ባወጣ መጠን ስሮቹም እንደዛው የመዘርጋት ባህሪ ያለው በዛ በዘረጋው ስር መሰረት በቂ ምርት ማግኘት ትችላለ። እንደዛው ይሰፋል እንደዛው በቅጠሎቹ ልክ ምርቱንም እንደዛው ታገኛለህ ማለት ነው። ተግባባን? ንቾችን አሁን ምርት ስትጠቀም ያካባቢ ዘር መጠቀም የለብህም። መንግስት የሚያመጣቸው እነዚህ ተቀምሮ ከእርሻ ምርምር የመጡ ብዙ ዋጋ ፈጅተው ብዙ ጊዜ ፈጅተው የተመረመሩ እነዚህ አይነት ድንቾች መጠቀም አለብህ። ምርጥ ዘሮች አሁን ይሄ ጉደኔ ነው። ጉደኔ ስትተክለው እዛ ደግሞ በሽታ የመከላከል አቅም አለው፣ ብዙ ምርት የመስጠት አቅም አለው። አልፎም ቶሎ የገበያም ደግሞ የምታገኝበት መሆን አለበት። ራስን የሚጠቅም ነገር ተመርምሮ ግብአቶችን መንግስት ሚያጠር ግብአቶችን መጠቀም እንዳለበት ነው ማስረዳት ምፈልገው። ተረድተዋል? አዎ። ይሄም ይሆናል ለዘር፣ ይሄም ሚሆን ድንች ነው። ይሄም ለዘር ይሆናል፣ ይሄ ይሆናል። ሚሆኑ ናቸው እነዚህ። እነዚህ ለዘር ሚሆኑ ናቸው። ይሄም አካሉ ተጎድቷል፣ አይሆንም። ይሄም ብታይ አይሆንም። ይሄ ግማሽ አካሉ የተጎዳ ነው፣ አይሆንም። ይሄ በጣም አጎንቁሏል፣ አይሆንም። ይሄ በዋክ ተመቷል፣ አይሆንም። ይሄ ደግሞ በጣም ወፍሯል፣ አይሆንም። ይሄ ደግሞ በጣም ቀጫጫ ነው፣ አይሆንም። እነዚህ ተረተኛል። እነዚህ ለዘር ማይሆናቸው ጭራሹኑ ማስወገድ ነው። እሺ፣ አሁን ትክክለኛ ይሄ የትክክለኛ ዘር የተመረጠ ድንች ነው። አሁን ቀጥታ ትክክለኛ መትከል ያለብህ ይሄኛው ዘር ማለት ነው። ይሄኛው መርጠናል፣ አዘጋጅተናል። ይሄን ወስደህ መትከል ነው ያለብህ። እኔ አሁን ዛሬ ባስተማርከኝ በነገርከኝ መሰረት እኮ ከዚህ በፊት እኔ እንደው ጭራሽ አልነበርኩ ማለት ይችላል። ባለ አንተ ባልከኝ መሰረት ከዚህ በፊት ድንች እኔ መትከልም ተክላለሁ በስፋት ብተክልም ምንም ውጤት አልባ ነኝ። ለምን የተወጋ ወላ ውርጭ የወነካው የበሰበሰ ያመለጠው ዘር ያመለጠው ምናምን አዲስ ነው በሚል ነገር ምንም እንደዚህ አስተውሎ የመስራት ነገር የለም። እኔ ያገኘሁት አርሳለሁ፣ በስፋት አርሳለሁ፣ እተክላለሁ። አንዱ ቀድሞ ይወጣል፣ አንዱ እዛው ይቀራል፣ አንዱ ቀስ ብሎ ይመጣል። ምርት አልባ መጨረሻ ምርት የለም። እኔ ይህን መሆኑ መቼ ያወቅኩኝ? ይሄ እንደዚህ ነው ብል እስካሁን ድረስ የት በደረስኩኝ? ምንም እስካሁን ውድቅ ታች ነው ያለሁት እንጂ ምንም እንኳንስ ለመሸጥ ለመለወጥ ለልጆች ለራሳቸው መሰሪች መትረፍ አልቻልኩም። ዛሬ በወሰድኩት ትምህርት አይነት ከዚህ በኋላ ተስፋ ይኖረኛል ብዬ አስባለሁ። አመሰግናለሁ። እሺ፣ በጣም ጥሩ ነው። አሁን እንግዲህ እዚህ ጋር አሁን ስትመርጡ ስትነጋገሩ የነበረ ሁኔታ ሁሉ አይቻለሁ እኔ። ስለዚህ ምንድነው በጣም ጥሩ ነገር ነው። ያው ለሙራድም በዚህ አይነት ሁኔታ ስታስረዳው ያየሁበት ሁኔታ አለ። እስጋ ምንድነው የተወጋ ድንች ምንድነው ማስገባት መቻል የለብንም። ልጆች መጋዘን ላይ ድንች ምንድነው ያበሰብስብናል። ስለዚህ ምንድነው መጋዘን ማስገባት የለብንም። ሌላው ደግሞ ምንድነው በበሽታ መጠቀም ምናልባት አልፎ የመጣን ካለ ምንድነው ወደ መጋዘን ስናስገባም የማበጠር ስራ መስራት መቻል አለብን። ምናልባት አልፎ ወጣም ካለ ምንድነው ድንች ምንድነው ስንመርጥ መለየት መቻል አለብን የሚል ነገር አንተ መያዝ መቻል አለብህ። ሶስተኛ ደግሞ ምንድነው ከመጠን በላይ ያጎነቆሉ ድንቾችም ጭምር ምንድነው መብረጥ መቻል የለብን። የማሸሹ ጊዜያቸው ያለፈ ድንቾች ምንድነው ለዘር አይሆኑም፣ መተከል መቻል የለባቸውም። ለምን እኛ የምንፈልገው ምርታማን ስለሆነ ምርትና ምርት ያርሷደ ምርትና ምርት እንዲያድግ ስለሆነ እንደዚህ ከመጠን በላይ ያጎነቆሉ ድንቾች አይወጡ የማሸሹ ስለሆነ መሬት ውስጥ ምንተክላቸውም ጭምር ስለማይወጡ መትከል መቻል የለብንም። እና ደግሞ ሶስተኛ አራተኛ ደግሞ ምንድነው ከመጠን በላይ ውፍረት ያላቸው ድንቾችም ጭምር አንጠቀም። ለምን
ለሄክታራችን ምንድነው ከ18 እስከ 20 ኩንታል ነው የሚያስፈልገን ግን ወፋፋም ድንች ምንጠቀም ከሆነ ምንድነው እስከ 30 ኩንታል ሊል ይችላል 40 ኩንታል ሊል ይችላል በጣም ወፋፋም ድንች ስለምንጠቀም ማለት ነው ምንድነው ያርሶ አደር ምንድነው ከሳራ ውስጥ ነው የሚወጥቀው ማለት ነው ለምን ለወፋፋም ድንቾች እነዚህ ወፋፋም ድንቾች እነዚህ ማዋል ያለብን ምንድነው ለምግብነት ነው ማዋል ያለብን ቁሩም ደው ምንድነው እስከ 1 ሴንቲሜትር የበቀለ መሆመች አለበት ከዛ በጣም የበቀለ ከሆነ ምንድነው ሊሰበርብን ይችላል ስለዚህ መጠኑ እስከ 1 ሴንቲሜትር መሆመች አለበት የእንቁላል ቅርጽና መጠን ያላቸው ድንቾች ብንጠቀም የተሻለ ነው ለኛ ውጤታማ ያደርገናል በስፋት ያው አንተን ሁኔታ ነግሮሃል እኔም እያየሁ ነበር ስለዚህ የተሻለ ነገር ነው ስለዚህ ካሁን በኋላ ምንድነው በዛ አይነት ሁኔታ ተምራህም ጭምር ራስህን መለወጥ መቻል አለብህ ሌሎች ማሳደሮችም ጭምር ምንድነው በዚህ አይነት ሁኔታ ማስተማር መቻል አለብህ የሚል ነገር ያው ማያዝ አለብህ እኔ በጣም ጥሩ ነው ሙኒርም ያው እዚህ ጋር ሲያስረዳ የነበረበት ሁኔታ አይቻለሁ በጣም ደስ የሚል ነገር ነው ሌሎች ማሳደሮች እንዴት ተመኩሩ ምንድነው ማሳፍ መቻል አለባችሁ የሚል ነገር እኔ ወስጃለሁ አመሰግናለሁ አሁን ያው ጨርሰና ወደ ዘር ተከላ መሄድ እንችላለን ማለት ነው Bankarana, acha bankarana, miramitu wajabiti zana, darakini kurma sawotana, binot benjat bababuruhana, anja pun miryam bukharje zaha, abano shukur khabajne bakh, anja pun miryam bukharje zaha, abano shukur shukur ne bakh, anja pun miryam bukharje zaha, abano shukur shukur ne bakh, abano shukur shukur ne bakh, kitano shukur